እንኳን ለአዲሱ አመት በሰላም አደረሳችሁ። ከዱባይና ከአቡ ዳቢ ልዩ የአዲስ አመት ዝግጅት ይዘንላችሁ እንመጣለን። ባከላችንማ ያለው ግርማ ግርማ ያለው ግርማ የጎስጎስ ከተማ ራመቶማ ከተማ እንዴ በጣም ይችላልው ነው ስራውን ለማግኘት ገባውና ትዝ ይለኛል። በቃ ኤና ቢሲን እየፈለኩ ነበር ታይፕ ማረገው ሪሊስቴት ስንት ነው? ያከራናል በጣም ኩሩ ነኝ እዚህ whenever they ask ከየት ነው ሲሉሽ ከኢትዮጵያ ስትይ የምትናገሪው ነገር መካከል እኛ በሌላው ምን መራ አይደለንም የራሳችን ካላንደር አለ። ያከራናል አዎ ያከራናል ወነቱ ከሆነ በረሰባችን ጋር ያለው መነቃቃት ያገር ፍቅር አንድነት በጣም የሚያበረታታ ኢትዮጵያችን ወባገር ወጆና እንዳለ ሰዎች ጥያቄ ያነሳሉ። ጥያቄያቸው ምንድነው? ከዚህ ግንኙነት መጠናከር ጀርባ ያለው ነገር ምንድነው? መሪዎቹ ያላቸው ከሀገራት ግንኙነት የዘለለ ወንድማማችነት ጓደኛሞች መሆን ላይዘን አርጓል። ለሌላ ነገር ትልቅ ኢንፍሉዌንስ አለው። ዱባይ ስትመጣ ዩናይትድ አረብ ኤሚሬትስ ብቻ አይደለም የምትመጣው፣ የዓለም ሀብ በመሆኗ ቻይናን ለማግኘት ትመጣለህ። ዩሮፕ ውስጥ ያለውን ኢንቨስተር ማግኘት ትችላለህ። በዚህ አገር ላይ ኮሚጋ ኦ ሚልጀና ሰምጀና ገለና ፓሪዶለ ኦ ሚልጀና ሰምጀና ገለና ፓሪዶለ ኢትዮጵያውያን ለትውልድ ኢትዮጵያውያን እንኳን ለ2017 አዲስ አመት በሰላም አደረሳችሁ አደረሰን። ሀገራችሁን ምትረዱበት ፍቅር ምንጨመርበት ምንተጋገዝበት ዘመን ያድርግልን። አይ ላቭ ዩ ኦል ሰማይ ተመለሲ ተመለሲ ለበይ አብዲዮ አይክሎኔ አይክሎኔ ማደሲኔ። እነዚህን ፕሮግራሞች ይዘን በአዲሱ አመት በኢትዮጵያ ቴሌቪዥን በዜና ቻናል እንመጣለን። አብዲዮ አይክሎኔ አይክሎኔ ማደሲኔ።